እቺ ዋቆራጭ ይውቀ ደግሞ ዋቆራጭ እንዴት ያደረገው በህዘሩ ይያደረገው ቆንቆም ሽሸታ ትይረም ከቢያን ቢያብጋም ቢያችል ባኖ ይጃኖ ጋም ቆንቆም ሽሻ ኘኔከ እቺ ኩሻማ ነቺ እቺ ምን የሉኝሬ ቆንቴ ካቤከ ኦኩናይ ስኪል ኦብቴ ካማኔ ወኘኔ ካኒ ወርኩ ብሮነ ካን ዋብራ ኩብሮነ ኤካኔ ጉሜት አሰ ዋቋቶ መሃንዳ ወካጀን ወርኩ ነጣ ኩመቴ ሮሃንጋራይ ዶጎስ ቢለብሽ Your beauty is not a family misfortune, but a family fortune.